ሰላም ሰላም የኢትዮ ጊፍት ቻናል ቤተሰቦች በሙሉ ሰላም ናችሁ? እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ሁላችሁም በያላችሁበት በቸር ያቆያችሁ ብዬ ቪዲዮን እጀምራለሁ ማለት ነው። እሺ ወደ ዋናው ቪዲዮ የተመግባቴ በፊት ይህ እንደምታዩት የኔ ቻናል ነው። ለዚህ ቻናል አዲስ የሆናችሁ ታላችሁ እባካችሁ ሰብስክራይብ አርጉ። ምርጥ ቪዲዮዎች ይለቀቁበታል። ሰብስክራይብ ምትሏን ተነካችኋት በኋላ ኦል ምትሏን ኦል አርጋችሁ እኔ ምርጥ ቪዲዮዎች በመሰራበት ሰዓት ለእናንተ እንደ ኖቲፊኬሽን መልክ ይደርሳችኋል ማለት ነው። እሺ አሁን ወደ ዋናው ቪዲዮ መግባት እችላለሁ። እሺ ተረሱ እንደምታዩት እንግዲህ ሜጋባይት መቀነሻ ነው። እንደምታውቁት እንግዲህ እንደኔ አይነት ዩቲዩበሮች ታላችሁ በጣም ስክሪን ሪከርደሮች በጣም ብዙ ሜጋባይት ይይዙብናልና ዩቲዩብ ላይ አፕሎድ ለማድረግ ደግሞ እንቸገራለን። ስለዚህ ለእናንተ ፍቱህ መፍትሄ ነው ያመጣሁት። በጣም ምርጥ ሶፍትዌር ነው። በጣም በኳሊቲው ሳይቀንስ ነው ሜጋባይቱንም የሚቀንስልን እና እስከ ቪዲዮ ፍጻሜ ድረስ ተከታተሉኝ እላለሁ። እሺ ለእናንተ ማውረጃ ሊንኩ ዲስክሪፕሽን ላይ አለላችሁ። ለእናንተ ለማሳየት ግን ዳውንሎድ አደራረጉን ላሳያችሁ። እሺ ኮፒ እናረግና በምትፈልጉት ብራውዘር ላይ እሺ እናንተ ቲክ እንዳረጋችሁት ወደ ማውረጃ ሊንኩ ይወስዳችኋል ማለት ነው። እሺ እኔ ሰርች እንዳረኩኝ እንደምታዩት እንግዲህ እዚህ ጋር አምጦልኛል ማለት ነው። ይሄው የምትገቡት እናንተ እዚች ውስጥ ነው። እዚች ነው ቲክ የምታረጓት እና አሁን ቲክ አርጌ ላሳያችሁ። እሺ ይሄው ኦፕን እለዋለሁ። ከዛ ወደ ዋናው ዌብሳይት ይወስደናል ማለት ነው። እሺ እንደምታዩት እቺ ነው ምንነካት ዳውንሎድ ለማድረግ ዳውንሎድ ሃንድ ብሬክ ይላል። እሺ ዳውንሎድ ሃንድ ብሬክ ሚለውን እንነካዋለን። እሺ ዳውንሎድ ምትለዋን እንነካታለን ማለት ነው። እኔ ኦሬዲ አለኝ ግን ለእናንተ ለማሳየት በሚለው ነው። እሺ ትንሽ እንታገሰው የኔትወርክ ጉዳይ ነው። በጣም ይቅርታ ግን እና በጣም ምርጥ ነው። ሜጋባይቱ ደግሞ ኳሊቲው ሳይቀንስ ነው ሜጋባይቱም የሚቀንስልን። ኳሊቲው ምንም አይቀንስም ግን ሜጋባይቱ ይቀንስልናል። በጣም ጥሩና በጣም አስደሳች ዜና ነው። እንደምታውቁት በጣም ጥሩና በጣም አስደሳች ዜና ነው። በተለይ ዩቲዩበሮች ተኔ ጀምሮ በጣም እንቸገራለን። ስክሪን ሪከርደሮች በጣም ብዙ ሜጋባይት ያዙ በጣም እንቸገራለን በጣም እና ይሄ ፍቱ መድኃኒት ነው። እሺ አሁን እኔ ኦሬዲ ዳውንሎድ ስላደረኩት እናንተ ግን ዳውንሎድ ሊንክ እያለ ነው። ትንሽ ተታገሱትና ዳውንሎድ ማድረግ ይጀምራል። ግን እኔ አሁን ዳውንሎድ ስላደረኩት ወደ ፕሮሰሱ እንግባ። እሺ አሁን ማሳያችሁ ቪዲዮ እንትን እያልኩ ነው። እቺ ኦሬዲ አፓችን ናት። ኢንተር ብለናት እንገባለን ወደ ውስጥ። ኢንተር ብለነው እንገባለን። ይሄው ኦሬዲ አሁን እኔ ምቀይረው ቪዲዮ ይሄ ነው። ይሄ ቪዲዮ ነው። አንድ ቀን ሆኖታል ተለቀቁት እና ኦሬዲ ይሄንን ነው ምቀይረው እና ሜጋባይቱ ሁሉ ነገር አሳያችኋለሁ ማለት ነው። እሺ አሁን ይሄን እንደምታዩት ፔፓል አከፋፈት ሚል ከዚህ በፊት የሰራሁት ቪዲዮ ነው እና መጀመሪያ ቪዲዮ እንደቀረጽኩት ይው እንደምታዩት እዚህ ጋር 243 ቆይ ላሳያችሁ። ይሄው እዚህ ጋር እዩት። እዚች ይሄው እዩት 243 ይሄን ወደ 50 ሜጋባይት ቀንሼ ነው ወደ ዩቲዩብ አፕሎድ ያረኩት ማለት ነው። በጣም በሲምፕል መንገድ ነው የምታረጉት በጣም ማለት ነው። በጣም ሲምፕል ነው። እሺ
አሁን እንዴት እንደምናረጋው አሳያችኋለሁ። ኦሬዲ ሶፍትዌሯ እየከፈተችልን ነው። እሺ እስከመጨረሻው ቪዲዮን ታላያችሁት ግን ስህተት ሊኖረው ስለሚችል ቪዲዮ እስከመጨረሻው እንድታዩት ጋብዛለሁ። እሺ መጀመሪያ እንደከፈታችሁት እንደዚህ ያመጣላችኋል። እሺ እናንተ ግን መጀመሪያ ድራግ አርጋችሁ አይደለም ወደዚህ የምታስገቡት ሚስተካከሉ ሴቲንጎች አሉት። ታለበዚያ ሊሰራላችሁ አይችልም። ስለዚህ ነው እስከመጨረሻው ቪዲዮን እዩት ያልኳችሁ። እና አውት ፋይል ሚለው ላይ እንገባለን። ከዛ በኋላ የናንተ ግን መጀመሪያ እንደከፈታችሁት እንደዚህ ነው የሚሆን። እኔ ኦሬዲ ሴቲንጉን ስላስተካከልኩት ነው እንደዚህ ነው የሚሆን። እናንተ ቲክ ታረጉትና mp4 ታረጉታላችሁ። እሺ ከዛ በኋላ ባክ ብለን እንወጣለን። ከዛ በኋላ ምን ፈልገው ቪዲዮ እኔ ቪዲዮን አሳይቻችኋለሁ። ኦሬዲ አሁን ላሳያችሁ። ይሄው 243 ሜጋባይት እና ይሄን ድራግ አርጌ አስገባዋለሁ። ይሄው ድራግ አርጌ አስገባዋለሁ። እሺ ይሄው ከፍቶልኛል። እሺ ይሄው ከፍቶልኛል። ምን እናስተካክላችሁ ነገሮች አሉ። አሁን ቪዲዮ የሚለው ላይ እንገባለን። ከዛ በኋላ እቺ እዚህ ጋር መሆኗን እናረጋግጣለን። እቺም እናመጣታለን 30 ላይ ናት። ወደ ስንት እናመጣዋለን ማለት ነው? 23.976 ላይ እናመጣዋለን። ከዛ በኋላ እቺም እዚህ ጋር መሆኗን መርሳት የለብንም፣ ሁለተኛው ጋር መሆኗን። እሺ ከዛ በኋላ ቀጥታ ወደ አውዲዮ ወደሚለው እንገባለን። እቺ 160 ናት እንደምታዩት እዚህ ጋር 160 ናት። እቺን ወደ ስንት እንቀይራታለን? ቆይ በደንብ ላሳያችሁ። ይሄው 160 ላይ ናት። እሺ 160 ላይ ናት። እሺ ከዛ በኋላ ወደ ስንት እንቀይራታለን? ወደ 128 ወደ 128 እንቀይራታለን ማለት ነው። ከዛ በኋላ አሁን ሁሉን ነገር አስተካክለናል። ተኛ የሚጠበቀውን ስታርት ማድረግ ነው። ስታርት ምናረጋትን ይሄው ስታርት ኢንኮድ ይላል። እቺ ነው በተኗ ምንነካት። ስለዚህ እሺ አሁን እናስጀምረዋለን ማለት ነው። ስታርት ኢንኮድ ሚለውን ነካውት። ይሄው ስቶፕ ኤንድ ፓውዝ ሚላ መጣልኝ። እንደምታዩት ይሄው እዚህ ጋር እየቆጠረልኝ ነው። ቆይ ላሳያችሁ። ይሄው እዚህ ጋር እንደምታዩት እያመጣልኝ ነው። ይሄው እሺ ከዛ እዚሁ ጎን ለጎን እሱ ወደ ሜጋባይቱን እየቀነሰኛል እያለ እኛ ሎካል እንመርጥለታለን። ይሄው እንደምታዩት ሎካሉ እዚህ ጋር ነው ቪዲዮ ላይ። ከዛ ቪዲዮ የሚለው እንትን ላይ ነው ያስቀመጥኩት። እናንተ ብሮዝ ትሉትና ይሄው ብሮዝ ብዬ ላሳያችሁ። ይሄው እኔ እንዲቀመጥልኝ የፈለኩት ዲስክቶፕ ላይ ነው እንደናንተ እንድታዩት በሚለው ዲስክቶፕ ላይ ሴቭ ብየዋለሁ። እሺ ዲስክቶፕ ላይ ሴቭ ብየዋለሁ። ዲስክቶፕ ላይ ነው አሁን ያመጣልኝ ኦሬዲ። ይሄው ዲስክቶፕ ላይ ነው። ትንሽ እንጠብቀው። እሺ ኦሬዲ አሁን ይሄ እስከሚጨርስ ድረስ በጣም ይሄው ስንት ደቂቃ ነው የሚል በጣም ወደ 5 ሰዓት ነው የሚል፣ ግን ይሄ ዝም ብሎ ነው ለውሸት ነው። ቢቆይ 30 ደቂቃ ነው። ከ30 ደቂቃ በኋላ ይሄ ትንሽ ሞላታልሽ በኋላ ተመልሼ እመጣለሁ። እስከዛ ፓውዝ ላርግላችሁና ልቆይ። እሺ ይሄው እንደምታዩት እንግዲህ 97% ደርሷል። እንግዲህ ሊያልቅልን ነው ኦሬዲ። ትንሽ እንታገሰው። የቀረው 1 ደቂቃ ነው። 1 ደቂቃ 40 ሰከንድ 49 ሰከንድ። ይሄው እንጠብቀው። ትንሽ የፈጀበት ደግሞ 59 1 ሰዓት ማለት ነው። 1 ሰዓት ፈጅቶበታል። እንግዲህ በጣም ቆይቻለሁ። በጣም ስጠባበቀው ነበር። በጣም ስጠባበቀው ቸክዬ ነው እንዳይቋረጥብኝ በሚለው። እሺ እየቆጠረ ነው።
እሺ ትንሽ እንጠብቀው። እሺ ይሄው እንደምታዩት 99% አድርሷል። ፓውዝ አድርጌ አቁሜው ነው 99% ደርሷል። እንግዲህ ይሄው ሊያልቅ ነው እንታገሰው። እሺ ይሄው 99:50 21 ሰከንድ ነው የሚል ግን ምንም እየቆጠረልን አይደለም። እሺ ይሄው እንደምታዩት 99.99 ደርሷል። እሺ እንታገሰው አሁን ሊያልቅ ነው። እሺ ፓውዝ እያረኩ ስላቆየሁባችሁ በጣም ይቅርታ። እንግዲህ በጣም ይቅርታ ብያለሁ። እሺ ይሄው እንደምታዩት እንግዲህ ፊኒሽድ ብሏል። በጣም በሚገርም ሁኔታ አልቋል። በጣም ያስደስት ነው። አሁን እስቲ ገብተን ቼክ እናደርገው። እሺ አሁን ቼክ ላደርግ ነው ገብቼ ይሄንን ወጣለሁ። ይሄው ሁለቱ የሳ የኛው 143 ነው። ይሄው 243 ነው ይሄ። እሺ የኛው ደግሞ የተቀየረውን ደግሞ ነው ስንት እንደሚሆን ይሄው 50 ሜጋባይት። የሁለቱን አንድ ላይ አድርገን ቼክ ማድረግ እንችላለን። ቪዲዮንም አንድ ላይ አጫውቼ ያሳያችኋለሁ። አሁን የዚህ ላሳያችሁ። ሳይዝ 50 ይሄ 200 ይሄው ኤምፒ4 በቃ ምንም ጥራቱ ሳይቀንስ ይሄው 50 ይሄ 200 በጣም ያስደስት። ይዩት በጣም አስደሳች ዜና ነው። እንግዲህ እንደነገርኳችሁ በጣም በሰርች ነው ያገኘሁት። በጣም አስፈላጊ ነው ብዬ ስላሰብኩት ነው ያገኘሁት። እዩት ይሄው 243 50 ይሄው በጣም አስደሳች ነገር ነው። እሺ አሁን ደግሞ ወደ ጥራቱ እንሂድ። እስቲ ጥራቱ ተቀንሷል አልተቀነሰም የሚለው ጋር እንሂድ። እሺ ይሄን ኤክስ ብዬ ልግባና ላጫውተው። እንግዲህ ሜጋባይት ስንት ቆጥሮልናል ማለት ነው? 200 ሜጋባይት ቆጥሮልናል ማለት ነው። በጣም አስደሳች ዜና። እሺ እንደነገርኳችሁ ቪዲዮውን ለቅቄዋለሁ። እኔ ሰራሁት ቪዲዮ ነው። እሺ ይሄው እኔው እስቲ ጥራቱን ተዚህን ጀምርና በጣም ይሄ ዋናው ቪዲዮ ነው። ሰላም የኢትዮ ጊፍት ቻናል ቤተሰቦች ሰላም ናችሁ? እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ሁላችሁም በያላችሁበት ሰላማችሁ ይብዛ። ይሄ ዋናው ቪዲዮ። እሺ ወደ ዋናው ቪዲዮ የተመግባቴ በፊት ለዚህ ቻናል አሁን ደግሞ ይሄኛው ቪዲዮ ደግሞ ገብተን የኔ ቻናል ነው ኢትዮ ጊፍት ወይም ኢትዮ ስጦታ ይሰኛል። ባካችሁ ሰብስክራይብ አድርጉ። ጥሩ ቪዲዮዎችን ታገኙባችኋል። ይሄው እንደምታዩት እንግዲህ ይሄኛው ቪዲዮ እንደምታዩት ይሄው ጥራቱ ይሄ ነው። ደግሞ ይሄ ዋናው ቪዲዮ ነው። ይሄን የከፈትኩት። አሁን ደግሞ ቀጣይ ወደዚህኛው እንገባለን። ይሄው በጣም ጥራቱ ምንም ይሄው የቀድሙ ታይታችሁታል። ይሄኛውን ደግሞ እንየው እስቲ። ይሄው ምንም ልዩነት የለው። በጣም አስደሳች ነገር ነው። ምንም ልዩነት ድምጽም ሰላም የኢትዮ ጊፍት ቻናል ቤተሰቦች በሙሉ ሰላም ናችሁ? እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ሁላችሁም እንደምታዩት ነው። በጣም ጥራቱ አንደኛ ነው። አሁን ደግሜ ያሳያችኋለሁ። እርግጠኛ እንድትሆኑበት ደጋግሜ ያሳያችኋለሁ። ይሄው እንከፍተው ይሄ ነው። ቀጣይ የምከፍተው ደግሞ በቀይ ያለው ነው። እዩ ተከታተሉት። ስንት እንደሆነም ሜጋባይቱንም ማሳያችኋለሁ። እዩት። አሁን የከፈትኩት ጥቁሩን ነው። ይሄው ፕሮፐርቲ ላይ ገባው። ጥቁሩን ነው የከፈትኩት። ይሄው ቀዩ ጋር ደግሞ ሊድ ፕሮፐርቲ ላይ ልግባ። እዩት። ይሄው ቆይ እንደምታዩት እንግዲህ
ሜጋባይት እዩ እዚህ ጋር 243 ሜጋባይት 50 ሜጋባይት። እሺ አሁን ጥቁሩን ልክፈተው። እንደምታዩት ጥቁሩን ይሄው 243 ሜጋባይት እንደምታዩት ነው። 12 ደቂቃ ነው። እዩት 12 ደቂቃ ያም 12 ደቂቃ ነው። እሺ እዩት ምንም ጥራቱ ኖርማል ነው። ጥራቱ ኖርማል ነው ጥራቱ። እሺ እንደምናየው ይሄው እንደምታዩት እንግዲህ ቪዲዮውን ላስጀምረው በጣም ይቅርታ። እንግዲህ ይሄው ቆይ እንደ አዲስ ልግባና ላሳያችሁ። ይሄው ጥቁሩ ላይ ነው የገባሁኝ። ቲካረኩት እዚህ ጋር አሳይቻችኋለሁ። ጥቁሩ ላይ ነው የገባሁኝ። እሺ እንደምታውቁት ጥቁሩ 240 ምናምን ነው። እሺ ይሄው ጥራቱ እንደምታዩት ይሄን ይመስላል። እዩት ሰላም የኢትዮ ጊፍት ቻናል ቤተሰቦች በሙሉ ሰላም ናችሁ? እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ሁላችሁም በያላችሁበት ሰላማችሁ ይብዛ። ጋር አመጣልናል paypal.com ነክቻታለሁችን። ይሄው እንደምታዩት እንግዲህ ጥቁሩን ነው የከፈትኩት። ቀጣይ ደግሞ ቀዩን ከፍተዋለሁ። ይሄው ቀዩንም እንደምታዩት 50 ሜጋባይት 12 ከ14 ይሄው ያም 12 ደቂቃ ነው። ይሄም 12 ደቂቃ ነው። እሺ አሁን ከፍተን እንየው። እንደምታውቁት እንግዲህ በጣም በሰርች ነው ያገኘሁት። በጣም ጥሩ ነው ያልኩት ነው። ሌላም ግን አግኝቻለሁ፣ ግን ጥሩ ነው ያልኩት ነው ያሳየዋችሁ። እና በቀጣይ ደግሞ በስልክም አለ። የስልኩንም የምትፈልጉት ከሆነ በስልኬ ነው የምትፈልጉት ኮሜንት ላይ አስቀምጡልኝ። ምንም ችግር የለም፣ ለመመለስ በጣም ፈጣን ነኝ። እዛው ላይ መልስላችኋለሁ። የስልኩን በስልክም አለ። ስራ ለምትሉኝ ታላችሁ ባከ የስልክ ስራ ለምትሉኝ ምንም ችግር የለም፣ ለመመለስ ፈጣን ነኝ፣ እመልስላችኋለሁ። ሰላም ይሁት ምንም ጥራቱ ምንም ልዩነት የለውም። ሰላም ናችሁ? እንዴት ናችሁ? እግዚአብሔር ይሁት እንደምታዩት ይኸው 12 ደቂቃ ከ14 ያንንም አይታችሁታል። 12 እሱን ዲስክሪፕሽን ላይ ይኸው እና ጥራቱ ተመሳሳይ ነው እንደምታውቁት። ይሁት 50 ይኸው 50 ሜጋባይት ከ12 እንትን ደቂቃ ይላል። እዚህ ጋርም ላሳያችሁ 243 ሜጋባይት 12 ደቂቃ 14 ሰከንድ። ይሄኛው ስንት ነው የሆነልን? 50 ሜጋባይት 12 ደቂቃ ከ14 ሰከንድ። እንደምታዩት እንግዲህ በጣም ምርጥ ሶፍትዌር ነው ያሳየዋችሁ። እንግዲህ ለእናንተ ጠቃሚ ነው በሚል ሁኔታ ነው ሰርች ያመጣውላችሁ። ይሄ ቪዲዮ ተተመቻችሁ እንግዲህ ለኔ እንደማበረታቻ ባካችሁ ላይክ ብታረጉት ደስ ይለኛል። ለዚህ ቻናል አዲስ ሆናችሁ ታላችሁ ሰብስክራይብ ብታረጉ በጣም ደስ ይለኛል። እንግዲህ ለእናንተ እንደዚህ አይነት ቪዲዮዎች እየሰራው ያመጣው ነው። እንግዲህ ለእናንተ ጠቃሚ ነው ብዬ ነው ያሰብኩኝ እና ሰብስክራይብ ብታረጉ በጣም ተጠቀማላችሁ፣ አትጎዱም። እሺ ቻው። ስታውን ስለተከታተላችሁኝ በጣም አመሰግናለሁ። በቀጣዩ ሊሰራላችሁ የምትፈልጉት ነገር ታለ ኮሜንት ላይ አስቀምጡልኝ። ለመመለስ ፈጣን ነኝ፣ ምንም ችግር የለውም፣ መልሳለሁ። እናንተ የሚጠበቅ ኮሜንት ላይ ይሄንን ስራ ለምላችሁ መጻፍ ነው። በቀጣይ ደግሞ በስልክ ሰራለሁ ብዬ አስቤያለሁ። መጋባይት መቀነሻውን ችግር የለም ሰራዋለሁ። እናንተ ንገሩኝ ኮሜንት ላይ የምትፈልጉን አስተያየት ኮሜንት ላይ ጻፉ። ቪዲዮ ተተመቻችሁ ላይክ አርጉ። ለዚህ ቻናል አዲስ ሆናችሁ ሰብስክራይብ አርጉ። ኢትዮ ጊፍት ወይም ኢትዮ ስጦታ ይሰኛል ቻናላችን ስም። ባካችሁ ሰብስክራይብ አርጉ፣ ተጠቀሙበታላችሁ። ቻው ቻው።